የኢትዮጵያ እግር ኳስ ተጫዋቾች ማህበር ፕሬዚዳንት አሰልጣኝ ግርማ መስፍን ከአሰልጣኝ ዮሐንስ ሳሌ ሀላፊነት መልቀቅ በኋላ ማህበሩን በበላይ አመራርነት እየመሩ ለኢትዮጵያን ተጫዋቾች ድምፅ በመሆን መብታቸው በማስጠበቅ ረገድ የበኩላቸው ሚና እየተጫወቱ ይገኛሉ በቀደመው ዘመን አሰልጣኝ ግርማ መስፍን በኢትዮጵያ እግር ኳስ ውስጥ ከጭማድ ቡድን እስከ ኢትዮጵያ ወጣት ብሔራዊ ቡድን ለአዲስ አበባ ምርጥ ለባንክ ቡድን በመጫወት በኢትዮጵያ እግር ኳስ ላይ ስማቸውን ጽፈዋል በስልጠናው ረገድም በእንግሊዝ ሀገር ኢንተርናሽናል ኮችንግ ላይሰንስ ምሩቅ ሲሆኑ ጁኒየር ማኔጅመንት ኮርስንም ይወሰዱ ከኖርዝ ለንደን ኮሌጅ በስፖርት ንድ የዲፕሎማ ባለቤት ሲሆኑ አሁን ደግሞ የአፍሪካ የተጫዋቾች ማህበር ፕሬዚዳንት በመሆን ተመርጠዋል አሰልጣኝ ግርማ ይህንን ኃላፊነት ከተረከቡ በኋላ ከጣቢያችን ኤንቢሲ ኢትዮጵያ ጋር የስልቅ ቆይታ አድርገዋል የኢትዮጵያን የተጫዋቾች ማህበር ከተመሰረተ በኋላ ለኢትዮጵያን ተጫዋቾች እንባት ጠባቂ በመሆን ለተጫዋቾች ደመወዝ የማይከፍሉ ክለቦችን ከፊፋና ና ከካፍ ጋር በተገናኘ መብታቸውን በማስጠበቅ ረገድ የበኩላቸው ሚና እንደተወጡ ተናግረዋል ያ ልክ የዛሬ አምስት አመት ስንጀምር ክለቦች ከፌዴሬሽኑ ጋር ሆነው የፕሪሚየር ሊግ ተጫዋቾች ከሀምሳ ሺ ብር በላይ እንዳይከፈላቸው በሚለው ጉዳይ ላይ ነው የጀመር ነው ነው ነበር እሱ እንዲቀራርገናል የህገ መንግስታዊ ራይጣቸው ስለሆነ የኢትዮጵያ ህግ ስለማይፈቅድ የደሞስን ትልቅ ታሪክ ስለማ በሁለት ኮንትራት በሁለት አካሎቾች መሀል የሚደረግ ስምምነት ነው እና ሶስተኛ አካል መግባት የለበትም በሚል እሱን እንዲቆም አድርገናል የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ክለቦች ሁለት ወር ደግሞ እስካልከፈሉ በኢትዮጵያ ፍርድ ቤት እከሰሳለሁ የሚል እንዲፈርሙ አድርጓል ኮንትራታቸው ላይ የሚፈርሙት ኮንትራት ላይ ክለቦች ፌዴሬሽኑ ጋር አሰልጣኝ ግርማ መስፍን የአፍሪካ የተጫዋቾች ማህበር ፕሬዚዳንትነት ሚናን ከተረከቡ በኋላ ካፍና ፊፋ ለአፍሪካ የሚያደርጉትን ድጋፍ ከፍ እንዲያደርጉ ትልቅ ሀላፊነት ይጠብቀናል ብለዋል አክለውም ተከታዩን ሀሳብ እንደሚከተለው አጋርተዋል ካለን ኢንተርናሽናሊ ሜምበርሺፕ አንጻር ለምሳሌ የፊፋ ሜምበር ነን የካፍ ሜምበር ነን ከነሱ የምናገኛቸው ጥቅሞች በልክ ካልሆኑ በሚገባን ደረጃ ካልሆነ ዲቨሎፕመንታችንን ያግደዋል ቢኮዝ ካፍና ፊፋ በሀገሮች በአባላቶቻቸው በሚኖሩ ተጫዋቾች ነግደው ነው የሚተዳደሩትና ፊብዝ ብሮ የሚወስደውን ገንዘብ ደግሞ የሚፈልገውን ለአስራ ሁለት ሀገሮች ሰጥቶ ሌሎች ሰላሳ ሁለት ሀገሮች ምንም ነገር አናገኝም ነው ኢቨን የፊፋ ሜምበር ሆነን ማለት ነው ገብተዋል ስለዚህ በወርልድ ካፕ ቶርናመንቶች ላይ እንሳተፋለን በአፍሪካ ኔሽን ኮር ቶርናመንቱ ላይ እንሳተፋለን ከነህ ከሚገኙ ቲቪ ራይቶች የኢንዶርስመንት ገቢዎች በሙሉ ፊብዝ ብሮ ከፊፋ ተሳስቦ ወስዶ ሆላንድ ቁጭ ብለው ለእኛን ግን በዲቪዥን አፍሪካን እያስተዳደሩ ነው ይሄንን ከተቃወሙ አንዱ ነው የነበርኩና በአጠቃላይ አሰልጣኝ ግርማ መስፍን የአፍሪካ የተጫዋቾች ማህበር ፕሬዚዳንት ሆነው በመመረጣቸው ደስተኛ እንደሆኑና በርካታ ስራዎች ከፊት ለፊታቸው እንደሚጠብቋቸውና ያንንም ለማሳካት ቁርጠኛ እንደሆኑ ተናግረዋል